እባክሽ! አረ ወበስ! አለጠቀኝ! አመልካቾቻችን! ይሄ በባላገሩ ቴሌቪዥን የሚተላለፍ የአርሶ አደር ወይ የጥያቄና መልስ ውድድር ነው! እቆንጆ መፍለቂያ የሆነችው ሀርቡ ከተማ ቃሉ ሽግጥ አብያ ተገኝተ በቃ በግራ በቃ በግራ እያልን ነው የምናጣድፈው። ሀገር አምጡ እሰይ! ዋናዋን አዲስ አበባ አዲስ አበባ አዲስ አበባ መጣሁልሽ አዲስ አበባ። ሙቼ ልቀር ነበር ሀገሬ ታልገባ የተባለላት አዲስ አበባ። አዲስ አበባ ሁኜ ምን አጥቼ ምን አጥቼ ጨዋታ አለ ጨፈቃ ቆርጣለሁ ብዬ ትነግርሽኝ ቄት ሰብራለሁ አለ ማለትሽ እያለ ይላል። እንግዲህ ገመዷን ጠቀላዲው ፈትለክ ነው ነው ውድድር አለ ሆር ለባሰው ዲያሽ ሳቅ አለ ጨዋታውን ደየመቃል ዛያያን እንጂ ያሰማል አካሌ ሆር የለም። ቅዳሜ 12 ሰዓት ወዲያ እናንተና አርብላችኋለሁ።